Da sua mãe tu resta não tinha de chance que foi tudo uma dor de pele dela. Daí vamos tudo e falar só depois da gastrologia. Doctor, dora em detenção. ጣት ታስቆረጥ ማለች እንዴ ማለት በልታት ነው እና እንደከማ ነበር እና ታዲያ የእንስሳት ሐኪም ቤት አይደል እንዴ ወይኔ ዶሮ አይዞ ቢያንስ ጣፋጭ ነበረች እሺ አኩቻ ፊት አይሸትም እንጂ ከቦት ውስጥ ወጣ ትኩስ እግር ነው ይመስለው አንዱ ለሶስታራ አስቲ ቁጥርጥሩ ሄይ ሄይ እኔ ልጣራል እናንተ ሞክሩ ወይ አንድ ይቅርታ ፍላገር አስደውልኝ ስልክ ስልክ አዎ እንጂ ታመሰግናለሁ ሄሎ ሄሎ ጌጤ ነኝ እስቲ ስለ እርገጥ አንድ ነገር እንድነግሩኝ ነበር እርገጤ ነው የምን አባሽ እርገጤ ምንድነው እንዴ ነው ለበረከታለ እርገጤ ካላወቀኝ ያንቺ እርገጤ ለምን 10 ጊዜ ድብን ነው ይለምሱ እኔ ይኸውልሽ 150 ሺህ ብር የሚሸጥ አይፎን ይከስክሰሽ ነው ማለክሱ አሁን ሀኒ እርገጤ እቺ ሞቢል አበልጣ ነው አው አው እንግዲያውስ በደንብ ተነፋረቅ ወይኔ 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 አባቴ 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 سلام نو وجبي وي وجبي اندين اندين نش بسنا امان نو الو سلام كل سلام اتشين وان وسد جارو انت وسد نو اي اي لا انا دمو سوفت سجين سوفت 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 سجين ليلى سنه ما تفلقي ما ليلى من ما الفلقم سنت هنا وجبي يغن بطام يقرتا بناتش انت دوبي علي اسكم كاش نبر ياسكوت كاش ني ياسكوت اكوت وي ايونم አሁን ምክርታ ባላስቀይ ምሽ ደስ ይለኝ ነበር ግን እኔ ነጋዴ ነኝ እዚህ ጋር ዱቤ ማግኘት ይችላል ማገለባብጠው ካሽ ምን ያደርግልኝ ምንድነው አንተ እዚህ ደንበኝነታችን ለመቼ ነው እንዴ ሁሉም በዱቤ ይወሰደ እኔ ካሽ አልቀበልም ትለኛለህ እንዴ እናውራ ከተባለ እኮ ውጭቢ አንተም ልንገር አይደል ካሽ ካሽ ስትይዝኩ ነው እኔ ጋር የምትመጣው ዱቤ ስትይዝኩ የትሱቅ እንደምትሄድ እኮ እኔ በጣም ጠንቀቅ ያውቃል ይቀልዳል እንዴ አይሆንም በቃ ደንበኝነታችን ለመቼ ነው አንተ እኔ አሁን በካሽ ብትቀበለኝ ችግር አለው እንዴ ችግር ስላለው ነው እሱንም መልሰው ይቅርታ ባላስቀይ ምሽ ደስ ይለኛል ግን አንተ ኧረ ይመች ከዚህ በኋላ ካሽ ካሽ ስትይዝ የወለ ዱቤም ሲዝ መመጣ መስሏል እሺ አረ ይመች እንዴ ያንተን ካሽኩ ባልጥልበት ይቀልዳል እንዴ በእግዚአብሔር ፈጣሪ ሆይ እቺን ብቻ አርደኝ በቃ 50 ሚሊዮን ብቻ ላታለችብኝ እቺን ከረዳኝ ወደ አምላኬ ነው መለሰው ፈጣሪ ፈጣሪ እንዴ ለኔ የምትሆን 1500 ዶር ታጣለ እንዴ የቤት ኪራይም ከብልባት ፈጣሪ እንዴ 1500 ዶር ፈጣሪ ምን ችግራል አታ ለ1500 ብር በላይ 50 ሚሊዮን ብር ጫለታ ወረፋ ታጫናንቃል ምን አርግ ነው ብትለኝ በል ወረዛ ወረፋ ታጫናንቅ ምን አይነቱ ነው በእናታ Jesus. I will tell you that money stop nonsense. ምን አይነቱ ነው? እና አምላክ ይሁን ገብርኤል አባቴ ነው። ያው ለምን እንደምጸልየው? አረ ቦሳው ላንተ ነው ላንተ። በሰማመቱ 28 ሺህ ብር ቻይ ነው ፎቶቱ ማድረግ ፈልጋለሁ ዳይ ነው ስቱዲዮ ሐዋሳለ ተዘጋጅቷል አንቺ ይርቷ አንቺ አንዴ ሰው ቤት ምስሪ እንዴት ነሽ ምስሪ አለሽ ስሙ ማለ ስሙ አጥሪ ምስሪ ምስሪ እንዴት ነሽ ከኬ ቢስ ነው እንዴት ነሽ በጣም ትንሽ ሆነ ኢንሴኩሪቲ ነው ያለኝና
ማለት አልቀና መቀናስ አይደለም ያሰንታ እኮ አጋጥሞሽ ግን ያቀም አንቺ ሚቀናብሽ ሰው ማለት አሁን ደም ይወለ የመጀመሪያ ጓደኛዬ ጋር ሚቀና ነበር እና ጓደኞቼ ጋር ምናም ይጠይቃል ኪንዲ ማረግ ይችላል ለካስ በቃ አላቀም ሲጀመር ቺት ማረግ የሚባል ነገርውን ራሱ ጥላሽ ጥላሽ ነገረኝ ስለማያምነኝ ተጣላ ተው ቺት አረኩበት ማለት ለረል ይታርገሽ ይጣላችሁ በቃ አስተማራ ሌላ ሰው ጋር ሄዳለች ብሎ ስለሚያስብ ሄድኩኝ ኦ በጣም ደስ የሚል ታሪክ ነው ስሚ ቻከሷ በጣም ምትወዱ ፖዚሽን ስትለይ ምን ብላ ጥሩ ነው ምን አለሽ እኔ ካንቺ አጠገብ ነው አላልኳት የሌለን ጠብን ያለችው ጠብ ያለችው በቲራኗ አንተ ሱ ይገርማል እንዴ ቡካዮ ሳካ አርሰናል እንደሚገባ ፍንጨ ሰጣ እንዴ ፋብሪዚዮ አባ አንተ ለማይመስል ነገር ታወራለህ እናት ቡካዮ ሳካ ድሮ አርሰናል አንተ ቻከሷ ደውለት አንሶ ሄሎ ማሪ ምን አይሰማም አይሰማም አው እዚህ ባክሽ ተፈረ ጫጫታ ቆይ ወጥቼ ላውራሻ ወጥቼ ላውራሽ እና የት ነው ያለሽው አረ ደስ ይለኛል ብንገናኝ በእውነት በእውነት ደስ ይለኛል እሺ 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 ምን አለች ምን አለች አንተ ወጥተህ ያወራ ዛሬ እንገናኛለች በቃ እንገናኛለን አቡ እሺ በኋላ እንገናኝ እሺ አይ እሺ መጣ ሳቀባሪ ወጣትና ቆንጆ ልጅ ነው ማቀ እንዴ ትጃ ይገባት ምንድ እኔ ከወጣት ነኝ አላረጀው አዎ እድሜሽ ስንት ነው 35 ቤት ውስጥ ነኝ 35 አዎ ስለዚህ አሁን አሮጊት መባል ልጅ አይደለሁ እንዴ አሮጊት ምን አመጣው አዎ እንደዛ ስለሚሉኝ ነው እና ልጁ ጎረምሳ ነው ስላሉኝ እስቲ መጀመሪያ ላስፈቀደው እሱም ሊሆን ይችላል አይሆንም እኮ ይችላል ገናገን እንደ ሴት መውለድ መታረስ ሊያምርሽ ይችላልና ያንን ነገር እንድታዩ ይፈልጋል የኢትዮጵያ ህዝብ ሁሉ ግዜ ለሰው ነው ታረሳለ አልታረስም እኮ ነው እኔ ተነስቼ ነው የምሰራው እንጂ እንደዚህ ተወልዶ ቁጭ ምናምን ነገር ወልዶ ቁጭ የለም። ኧረ አይቻልም። በሶስተኛ ቀን ብድግ ብዬ ራሴን ማኔጅ ማድረግ በሶስተኛ ቀን አዎ ከባድ ነው። ኧረ ምንም ከባድ አይደለም። እኛን ከባድ የምናደርገው ስለዚህ አራስ ሆኜ ቢሆን ብለሽ ታስቢ አንቺ አባ መልሴን ስጠኝ ቆይ መለስልሃል ተረጋጋ 200 ብር ነው የሰጠውክ መልሴን ስጠኝ አንተ ምንድነው አትረጋጋም መልሴን ስጠኝ ያልኩህ እኮ እንዴው ሙረድ ምን ለማለፍ ፈልገህ ነው ፖሊስ አቤት እዛኛው ታክሲ ውስጥ ነበርኩኝ 200 ብር ሰጥቾ መልስ ስጠኝ ስለው ሳይመልስልኝ ወርወሮ አስወረደኝ በጣም ትልቁ ወንጀል ነው የሰራው ቶሎ አስመልስልሃለሁ እዚሁ ጠብቅ እሺ ገንዘብህን እንካ እሺ እሺ አመሰግናለሁ ወዴት ነው አመሰግናለሁ አሁን ቀልደን ተውና እንደዚህ ለፈውበትን 700 ብር ስጠኝ አራ ምን ሽሮ ባባ እንዴ ምን ሆነ ነው ቆይ ውሾች ትባሉ ለምንድን ነው እንደዚህ ምጥውት ውሻ ስለሆነ አልገባኝም ቆይ መጮህ ምን አስፈልገ ምንድነው ጎማው ጋር የሆነ ቢዝ ምናምን በቃ መኪና ሲሄድ እንጮሃለን ውሾች እሺ አሁን አጮብኝ ውሻ ልጅ ሲያስጠላ በእግዚአብሔር ቆይ ይኸውልህ ይሄ በድን ነገር ነው ምንም አያረግም ስለዚህ ማለት ከዚህ በኋላ ባጮህ ምናምን ነገር ፊስ ነው በቃ ተረዳሽኝ አይ ውሻ ምናምን ስትባሉ ግን በቃ በጣም የሚመጨርሻ በቃ መኪና ስናይ ስለምንጮህ ነው በቃ አረጋግ እሺ ይመቻባ አይ ዙራይነ ባስስ ባስስ አንቺ እንደው የለሽ አንቺ እንደው የለሽ ባንጋት ደደሽ ወይ ኑሮ ወይ ኑሮ ወይ ኑሮ አንተ መሰጠኝ ወር ደሞዝና ኑሮአችን እኮ አልማጠናለን ምን ይቻላል አንተ ምሮብሽቶ አሯል ኩሌትሽ አራሯል ኩሌትሽ አሯል ኩሌትሽ አሯል ኩሌትሽ የጣርሽው ለወጥሽ አሯል ወጥሽ አራሯል ወጥሽ አሯል ወጥሽ አሯል ወጥሽ ሙያን ደው ያለሽ ወይኔ ጉሬ ፈላ አንተ ታማስለው ምን እንደ ሲያስጠላ ምን አይነት አራማሽኛሽ አራማሽኛሽ የኔ አለኝታ ሙያ የለሽ ምጹሃ የሚያርብሽ ከጸባይም ጸባይ የለሽ ሁሌ እኔን እንዳቃጠሽ የኔ አለኝታ ሙያ የለሽ የአገሬ ልጅ
ላንቺ መሸሽ አራሁንም መደነሱን ተሻማሽው ወይኔ ጉዴ ፈላ ሊኩ በቃ ማይኩ ትለይብኛለህ like what happened bro like I got to ask you this dro like በኛ ግዜ ዲያስፖራ ሲባል they're all over you the girls man nigga አሁን እኮ በቃ they don't care if you're diaspora or not man nigga you know yeah we have to just not just chegar you got to show them this first you know demo michael berri kebdal eh allarn your friends funny why do you think in it I don't want to ask again but you know mindin chegar michael mindin hook me up with your sister shit eh dem largilish aw men largilish tayqiyatallo you know michael Michael, don't chase my nigga. I attract. I know. You're my friend and that's your sister, you know? I want to change her life, my nigga. Nigga, that's the guy. I'll go to the house and I'll tell you what to find the guy. I'll tell you what I'm going to do. I'm going to go to the house and I'm going to go to the house. Michael say, what's up? I'm going to go to the house and I'm going to go. ውድ ተመልካቾቼ እንደምን አመሻችሁ? የመጀመሪያ የጫሚ ፌመሷ ያለቀችብኝ ነው። ከፊቷ እንደመላጥ እንደምናምን ነገር አረጋት። ስለዚህ ባለሁለቴ ስለሆነች እትፈልግ ያመጣውላት። እቺኛውንም ጫሚ ላፈመሳ አጥብዬ ነው። እነቴ ነው እንዴት ኮንፈርት አለው መሰላችሁ? ጫማዎቹ ኮንፈርት አላቸው አመጣውላት። ከዛን ደሞ ከፊቷ ኮርኮም ስትልብኝ አይ ዋንት ቼንጅ ሹዝ የሚለውን I want to change shoes. ብዬነዋ ምክንያቱም ኮንፈርት አላት ኮንፈርት you see I like shoes. እናንተ ግን የትኛው ወደዳችሁ? እኔ ወደድኳት። አንደኛ ለተኛ እኔ ግን በጣም ወደድኳት የመጀመሪያ ጫማዬ ነው። ይፈምስቻል ግንስ ከፊቷ ተኮረኮመች። change I like change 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 ይሄው ጫማ ሳላረክ ትምርት ቤት ስመላለስ ተማሪዎቹ ሃይኮፒው አበበበቅ ይላሉ። አይዞህ እንድሜ ጫማ የለኝም ብላ ተዘን እግርም የሌለው አለ። ይባ ከዚህ ምን የሽንት ቤት ጥክስ እየሰበሰብከ ዝም በዝም ባረከን እንዴ? እኛ እኮ ተመስገን አለለሱኩ ዋናው ችግራችንኛ ቤተሰቦቻችን እንደተመቸን አድርገው የሚያዩን ነገር ነው። እውነት ነው ይሄ እውነት ነው። ሰው እንዴት ቆይ ፈንዲሻ ምሳቀ ይቆጠርለታል? ቆይ እኔ ግራም ይገባኝ እንዴ? አይምሮ እኮ አሁን እኔ ስታክ የሚያርገው እኮ በቃ ፈንዲሻ ውስጥ እየነዘዘኩ እንደሱማ ከሆነ ይሁን ያለው አይደል እንዴው ባምባ በተጠጋው ቁጥር ውሃው እኮ ይቆጥራል እየተባልኩኝ ክረምትን ነው መጠብቀው ሻወር ለመውሰድ በለው ህይወት። ይሄ ልጅ እኮ በቃ እኮ ማዳበሪያ መጠቀም ነው የቀረው እንጂ እኮ ክረምት ክረምት ውሃ እየጠበቀ በቃ እርሻ ሆኗል እኮ ልጅ። እኔማ ለምን ወንዝ አትሄድም ልለው ነበረ ግን በዚያ ያያዙ ያው ወንዙን ነው የሚያቆሽሸው። እይ ስነ ስርዓት ይውላችሁ አጋጣሚ ያገኘው ብላችሁ አትሰደው። ምን ህይወት በየቀኑ አንዴ ስሰድብ የምትውለው ምን አኛ ጋር ሲደርሰ? ወይኔ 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 ዛሬ ለካሙስ ነው ወይኔ ለካራትን ዘላለን ዛሬ ጭራሽ ራትን ትበላላችሁ ማለት ነው። አረ ምቾት እንዴ ሰዎች እኔ ብቻ ነው እየተሰማኛለሁ ወይስ እናንተም እየሰማችኋል? አዎ አንተ ዝናብ ሊዘንብ ነው በቃ ሂድ በቃ ቶሎ ታጠብ። ተመስገን አሁኑኑ ሻወር ውስጥ ይመጣሉ በቃ አሁኑኑ መጣሉ ጠብቁኝ። ሄድ ቶሎ በል ዝናቡ እንዳባራብ። እንዴ አንተ ልጅ ምስኪን ነው ማለት ነው ቶሎ ነው ጸሎቱ የሚሰማል። ባክዮ ምን አለ በለኝ ማለት ነው አሁኑኑ ይመለሳሉ ለአሁን ይመለሳል ምን አለ በለኝ። እንዴ አንተ ወነተን ነው ያው ተመለሰ። እንዴ ምን ሆነ ነው ለምን ተመለሰ? ለከይ ሰሙናልና የመታሻ ብር የለኝም። አረ በስማ አረ ወይኔ ደውለ ተረበግ አረ ወይኔ ነገር ይነበርኩ ብን ይሻላል በቃ ብን ይሻላል። እሺ አኩቻ ፊት አይሸትም እንጂ ከቦት ውስጥ ወጣ ትኩስ እግር ነው ይመስለው። አራኩልቶሪ ማራም ትራክ እ ሪከርድ ያስፈልጋል ሪከርድ ግድ ነው እዚህ ጋር ሪፖስት አረጋሉ አፍተ ነው ዳኒ በሁለት ነው ጋዘውን ያገባ ዳኒ ፊትሽ አፍንጫ ባይኖረው እኮ ወገብ ነው የሚመስለው። የሚያስቅ አኩቻ ሼሚዘይ ነው እንጂ ማለት ነው ቂጠነ በትከብቼ ማለት ነው ለባል ከብት ነው ቢሸጥ ነበር። ዳኒ ስማ ዳኒ ቺቺኔ አይሄደ ሾርት ነው ስትል ሰድባ መስሎ ተመልሳል። አኩቻ ከካሜራ አራቅ ብለህ ስትቆም ማለት ነው ተምዘግዛጊ ሰገራ ነው የምትመስለው። ወይዬ ወዴ
I'm going to go to the house. በግማሹ ሌላ ቤት ጋስ ጌም እየተጫወትክ ነው አኩቻ አፍንጫ በጣም ትልቅ ከመሆኑ የተነሳ ማለት ነው መናፈጥ ብቻ አይደለም ተጸዳዳበታል ዳኒ ስማ እድሜ ከመሄዱ የተነሳ ዳኒ እዚህ ጋር እንዲሸብተ የሻገተ እንጀራ ነው መስለው አኩቻ ተንፈር ምን እናከለው ሚስተ ኢን ከንፈር ከመጽም ከጅብ ጋር ተሻምታ ማለት ነው ጥምብ ብትበለ ይሻላታል ዳኒ ሰሞኑን ዴች ተቀብሎ ጋሲውን ለመለገስ ሄዶ በፌስታል ነው ይዞት ሄዶ መንገር ላይ አይብ ሆኖበት ይሄ ጾም ሲፈታ ብለው ብለዋል አባቴ ይቅርታ እንግዲህ ይቅርታ ታኩን ካስና ታያ ወይኔ አረ እና ቤቱ አረ ወየው ከዚህ በኋላ ካሸነፍን ቅጣቱ ይሄ ነው 10ን ቅጣት 10 ሚሊዮን ዳኒ ይቅርታ አባቴ